ቀራንዮ መስቀል ላይ በደምዬ የደቀቀው ነፍሱን ስለ ኃጢአቴ መስዋዕት ያደረገው የሞትን ቀንበር ሰብሮ እኔኑ ሊያወጣነው ማዳኑን ከመሻለው ምን አለ ምመልሰው ምን አለ ምመልሰው ውዴ እሺ እኔ እግዚአብሔር ከቁጥር በላይ የሆነ ነገር አድርጎልኛል ያው ተስፋ አገልግሎትን ቸርችን ወይ ያወቁት በኤልሻዳይቺ ነው የዛሬ ወር አካባቢ ነው ለመጀመሪያ ጊዜ ነው እዚህ ቸርች የሚመጣው ከአዲስ አበባ ውጪ ነኝ መጣውና የጸሎት ጊዜ ነበርና መጣው አንተ ጋር ከዛ ለጸሎት የምትፈልጉ ሲባል መጨረሻ ላይ ወጣሁና እዚህ ጋር መጣሁን ከዛ ነገርኩ እኔ ለሰባት አመት መዳኔት ውጥ ነበር ካስታውስክ ስነግርህ ከዛ ጸለይክልኝ ተፈጸመ እና ፈውስሽን ተቀበለሽ ይያልከኝ ሄድኩኝ ከዛ ሄድኩና በሳምንት አካባቢ ነው ቀጠሮ ነበርኝ ሄድኩ ሆስፒታል ሄድኩና ደሜ ሰጠው ተመረመርኩኝ ነፃ ነሽ ተባልኩ ሁለት ጊዜ ተመርምሬ አወቅኩና ከዛ መድኃኒት መጀመር አለብሽ ተባለ። ኦኬ መድኃኒት መጀመር አለብሽ ተብለሽ መድኃኒት ወስጄ ነበር ለሰባት አመት። አዎ ግን ክርስቲያን ነበርኩኝ እዛ ጊዜ። እና አሁን ምንድን ነው? በቃ ሲሄድ ከሳምንት በኋላ በቃ ተፈወሽ አመንኩኝ። ቤት የነበረው ከዚህ እንደሄድ መድኃኒቱንም አቆምኩት የሳምንት ነበረኝ። ሳልውጥ ሄድኩኝ ሄድኩናት ተመረመርኩ እኔ መመርመር ነው ዛሬ መድኃኒት አልወስድም ተፈውሻለሁ ክርስቲያን ነኝ አምኛለሁ አልኳት በጣም ገረማት ግን እንዴት ይሆናል ምናምን አለች ልጅቷ አታምንም ነበር ከዛ ላከችኝ እንደውም እነሱ ጋር መመርመሪያ መድኃኒቱ አልነበራቸው የግል ላከችኝ ለገጣፉ ሰብለ የግል ነው የግል ክሊኒክ አዎ አዎ ሌላ ደግሞ ከሀያ አመት በላይ ይሆናል ጨጓራዬን ያመኝ ነበር ያመኛል ምግብ ስበላ አይስማማኝም በጣም በልቼ መተኛት አልችልም ብዙ ያመኛል ከዛ ከዚህ በቃ ሁሉንም ነገር ነው የተፈወስኩት ብዬ አምኜ ሄድኩኝ እንዴ ሄድኩኝ ምንም ነገር በላለው ሆዴ ምንም ሆዴ ሶስተኛው ነገር ደግሞ ልጄ ትንሽ ራሷን እንደ ፉርፉር በጣም የበዛ አይነት እንትን ነበር እዚሁ አብረን መተን ነበር ለሷም ጸለይክላት ሰውነቷን የሚያሳክካት ነበር ሁሉም ነገር የለባ ሰላም ሰውራችሁን የሚያሳክካችሁ ሰዎች ደግሞ ከዚህ ቀን ጀምሮ ከላያችሁ ላይ ተራክቧል። አሜን። ድጋሚ ነግራለሁ ከላያችሁ ላይ ተራክቧል። አሜን። ኢየሱስ ስም ተፈጸመ። አሜን። ልጆች ወይም ቤተሰብ ያላችሁ ሰውራችሁን የሚያሳክካችሁ ጎረቤትም ካለው ሂዱና እጃችሁን ጫኑና ተፈጸመ በቁ ነገሩ ተፈጽሟል። አሜን። አልወጥባትና አብሯችሁ ቃሉ ሄዷል ነገሩ ፈጽሞታል። አሜን። ኢየሱስ ይሁን አየን
አሸናፊነቱን ኃያል እንደርሱ የለም የንገስ ለዘለዓለም የንገስ ለዘለዓለም